አንተ ነህ አይደል ያችን ቅጠል በልተህ በአንተ ምክንያት ከጀነት የተባረር ነው አለው ሙሳ። ከዚህ አላህ ስብሓን ማን ነው አደም ምን አለው? ያኮ የሆነብ በአላህ ቀደር ነው ብሎ መለሰለት። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈሐጀ አደም ሙሳ፣ አደም ሙሳን አሸነፈው አለ ሰለም። ሐዲስ ላይ እንዲህ ብለዋል፣ ኢዛ አራዳ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አወለን አሉ። አንዳችሁ ሴት ልጁን መዳር በሚፈልግ ጊዜ መጀመሪያ እርሷን ያስ በፊት ምንም አይነት መጽሐፍን ማንበብ እንዳትችል አድርጌህ ነበር፣ አታነብም ነበር፣ እንዳትጽፍም አድርጌህ ነበር፣ አትጽፍም አላቸው። ያደረገባቸውን ምክንያት ሲናገር ምን አለ? ሙሐመድ አለይሂ ሰላም ሰዎች ቁርአን እሱ ጻፈው እንዳይሉ እንዳይጽፍም እንዳያነብም አድርገነዋል ይላል ቁርአን። እንዴት እንደቀረ አስረዳኝ። እዩላችሁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ በጥበቡ እንዳይጽፉና እንዳያነቡ አድርጓቸው ነበር። ይህንን የሚያደረገባቸውን ምክንያት ሲናገር ምን አለ? ያኔ ምን አለ ቁርአን ላይ መሰላችሁ? ወማ ኩንተ ተትሉ ሚን ቀብሊህ ሚን ኪታቢን ወላ ተኹጡሁ ቢየሚኒክ ኢዘን ለርታበ ልሙብጢሉን በል ሁወ አያቱን በይናት ፊ ሱዱር ለዚነ ኡቱ ልዕልም አለ። ከቁርአን በፊት ምንም አይነት መጽሐፍን ማንበብ እንዳትችል አድርጌህ ነበር፣ አታነብም ነበር፣ እንዳትጽፍም አድርጌህ ነበር፣ አትጽፍም አላቸው። ያደረገባቸውን ምክንያት ሲናገር ምን አለ? ኢዘን ለርታበ ልሙብጢሉን አስተባባዮች በተጠራጠሩ ነበር ብሎ ተናገረ። የምታነብና የምትጽፍ ብትሆን ይሄማ ከሌላ ሰው ከሌላ መጽሐፍ ገልብጦ ጽፎት ነው ወይንም ደግሞ ከሌላ እንትን ቀርቶ ነው አንብቦ ነው። ገብታችኋል አይደለ? ከሌላ አንብቦ ጽፎት ነው ብለው እንዳይጠራጠሩ እንዳትጽፍና እንዳታነብ አድርጌሃለሁኝ አላቸው። በል ሁወ አያቱን በይናቱን ፊ ሱዱሪ ለዚነ ኡቱ ልዕልም፣ አንተን እንዳታነብና እንዳትጽፍ ማድረጌ በእነዚያ እውቀትን በተሰጡት ሰዎች ልብ ውስጥ ትልቅ ተአምር ነው ይላል። ተመልከቱ፣ አላህ ስብሓነሁ ወተዓላ ይህንን በጥበቡ ነው ያደረገው። ይህ ባህሪያቸው ይህ መገለጫቸው የሚገርማችሁ ቀደምት መጽሐፍቶች ላይ ተውራትና እንጂል ላይ ተጠቅሶ ነበር። መጽሐፍና ማንበብ የማይችል ነቢይ አድርጌ የምልከው ነቢይ አለ ብሎ ነግሯቸው ነበር። ግልጽ ነው አይደለም? ይህ ነው አንዱ መገለጫቸው። እና ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን አላህ ስብሓነ ወተዓላ በመላእኩ ጅብሪል አማካኝነት አወረደላቸው፣ ልባቸው ውስጥ እንዲቀመጥ አደረገ። ግልጽ ነው አይደለ? ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓቦች እያስተማሯቸው እየነገሯቸው እየቀሩላቸው ሰሓቦች ያንን እንዲጽፉት ተደረገ፣ መጽሐፍ የሚችሉት። ከዚያ በኋላ ለኡማው ተላለፈ። ነቢያችን በስርዓት ነው ያንን ምንም ሳይቀነስ ሳይጨምር ከአላህ ዘንድ የመጣለውን አሳፏቸው፣ ከዚያ ለኡማው ተላለፈ። በዚህ መልኩ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለምን አላህ እንዳይጽፉ አድርጓቸዋል። ከሌላ ጽፎ አምጥቶት ነው እንዳይሉ። ልክ ዛሬ አይታችኋል አይደል? አንዳንድ ክርስቲያን ልጆች ሙሐመድ የራሱ የጻፈው ነው እያሉ ይነግሯችኋል። ይሄን ስለሚሉ አምላካችን አላህ ስለሚያውቅ ነው። ገብታችኋል አይደለ? ከእኛ ሰምታችሁ ከእኛ ሰምቶት እንትን ብሉት ላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መጽሐፍን ማንበብም እንዳይችሉ ተደርገዋል። ይሄንን እንዳትሉ ሲባል ማለት ነው። መጽሐፍም አይችሉም ማንበብም አይችሉም ከእኛ አንብቦ ነው እንዳይሉ ማለት ነው። ከእኛ ጽፎት ነው እንዳይሉ መጽሐፍም አይችልም። ይህ ነበር የሆነው። ይህ የአላህ ስብሓነ ወተዓላ ጥበብ ነው። ሰላም አለይኩም። አለይኩም ሰላም ወረሕመቱላህ ወበረካቱ። ሼክ ሀሳን እንዴት ነው? አላ አልሐምዱሊላ። ማነው ኤልያስ? አልሐምዱሊላ። አንድ እህታችን በጣም ደጋግማ እየጠየቀችህ ነበረ። እሺ። ጥያቄዋ ምን መሰለህ? እሷ የአእምሮ እጢ አለባት እና አንዳንዴ እጢዋ ነርቫን ሲነካው አእምሮዋን ትስታለች። ጾመኛ በሆነችበት ሰዓት እንዴት ይታያል? አእምሮዋን ትስታለች፣ ያኔ ውግም አለይሀ። ኦኬ። እና ጾሜ እንዴት ይታያል እያለች ነው። ወላሂ ህመም እየደረሰባቸው ጾማቸውን ማሳለፋቸው ጾማቸውን ውድቅ አያደርገውም የሚያስፈጥር ነገር እንትን እስካላሉ ድረስ። ነገር ግን እዚህ ላይ ልናውቅ የሚገባው ነገር እች ልጅ
ለቅጽበት የሚያደርግ ከሆነ ችግር የለውም ብዬ ተስፋ አደርጋለሁ። ለምሳሌ ልክ አዙሯቸው ጣል የሚያደርጋቸው ነገር ሊኖር ይችላል። ልክ እንደነዚያ ማለት ነው። ልክ ሲቆሙ ምን እንደሆነ አያውቁትም። በዚያች ቅጽበት ብቻ ጾማቸው ይፈታል ማለት አይቻልም። ነገር ግን ለምሳሌ ቀኑን ሙሉ እንትን የሚላት ከሆነ አይምሮዋን እንትን የሚልባት ከሆነ ያች ልጅ ልክ በሚሻላት ጊዜ ሌላ ጊዜ ቀባ ልታወጣ ይገባል። ያን ቀን ማለት ነው። ገብቷል አይደል? ተማሙስ ሌላኛው ጥያቄ ደግሞ ሱና እየሰገድኩኝ ፈርድ ይቃም ቢል ሱናውን ትቼ ፈርድ መስገድ እችላለሁ ወይ ብሎ ነበር። ሱና እየሰገድክ ይቃም ካለ ለሁለት ይከፈላል። አንደኛ ዑለሞች ምን አሉ? የመጀመሪያው ረክዓ ላይ ገና ጀምሮ ከሆነ ሱናን ያቋርጥና ወዲያው ወደ ዋጅቡ ይግባ ብሏል። ገብቷል አይደለ? ሁለተኛው ረክዓ ላይ ከሁለተኛው ረክዓ ከቆሞ ከሆነ የዛኔ ደግሞ ቶሎ ብሎ ይጨርስና ሱናውን ወደ ዋጅቡ ይግባ ብለዋል። እንዲህ የሚል አቋም አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ግልጽ ሀዲስ ላይ ያስቀመጡትን ኢዛ ኡቂመት ሶላት ፈትኩሉ ኢለል ፈሪዳ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ኢቃም ከተደረገ ለሶላት ወደ ዋጅቡ ቶሎ ብላችሁ ግቡ ብለዋል። ስለዚህ ሰውየው ዘግየት ብሎ የሚጨርስ ከሆነ ሶላቱን ተክቢረት ሊሕራም እንዳያልፈው ሲል ወደው ሂዶ ቢያሰላምትና ዋጅቡን ቢሰግድ መልካም ነው ብዬ አስባለሁ። ተማማን ላይ ወፍቀን። ሌላኛው ጥያቄ ደግሞ ከባሌ ጋር ተለያይተናል፣ ኒካችንም አልቋል። አሁን እሱ ሌላ አግብተሽ ፍቺውና መልሰኸዋል፣ እርግጥ ስላልሰማች ይሆናል እና ፍቺውና ተመልሰሽ ከኔ ጋር እንጋባ እያለኝ ነው፣ ምን ላድርግ ትልሃል። ወንጀል ነው፣ አይቻልም። ሶስት ኒካ ከጨረሳችሁ በኋላ ሂቺና ከሌላ ወንድ ጋር ኒካ አስረሽ ተፈተሽ ነይ፣ በፍጹም አይቻልም፣ ሐራም ነው። እሺ፣ ይህ በአላህ ሸሪዓ ላይ በአላህ ህግ ላይ በአላህ አህካም ላይ መጫወት ይባላል። አይቻልም በፍጹም። በስነ ስርዓት አግብታ ሶስት ኒካ ከጨረሰች አንድ ሴት ሌላ ሰው በስነ ስርዓት አግብታ እየኖረች ያ ጋር ሳትስማማ ቀርታ ከተፈታች የዛኔ ማግባት ይችላል። ሂደሽ እንደገና ሌላ ሰው ኒካ አስረሽ ነይና እኔ ጋር እንመላለሳለን፣ ይህ በአላህ ህግ ላይ ዘዴ መጠቀም ይባላል። አይቻልም። አላህ ምን አለ ቁርአን ላይ? ፈኢን ጠለቀሃ ፈላ ተሒሉ ለሁ ሚን በዕዱ ሐታ ተንኪሐ ዘውጀን ገይረ ይላል። አንድ ሰው ሚስቱን ከፈታት ለእርሱ አትበቃለትም እንደገና ሌላ ባላግብታ እስክትፈታ ድረስ ይላል። ሌላ ባላግብታ ስትፈታ የዛኔ በስነ ስርዓት መግባት ይችላል እንጂ ሂጂና ተፈተሽ ኒካ አስረሽ ከሌላ ሰው ጋር ተፈተሽ ነይ ምናምን አይቻልም በፍጹም። ተማም። ሌላኛዋ ደግሞ የጠየቀችሽ ጥያቄ ቤተሰቦቼ ክርስቲያኖች ናቸው እና ቤተሰቦቼ ጋር ሲሄድ ሰላት ወቅት ሲደርስ ቤተሰቦቼ ጋር ክርስቲያን ቤት ወይም ዘመድም ሊሆን ይችላል ብሰግድ ችግር አለው ወይ? ክርስቲያን ቤት መስገድ ይቻላል በሁለት መስፈርት። አንደኛው ምንድን ነው? ቤት ውስጥ ስዕላ ስዕል መኖር የለበትም። ለምሳሌ የኢየሱስ የማርያም እያሉ የሚያስቀምጧቸው ስዕሎች አሉ። እንደዚህ ስዕላ ስዕል መኖር የለበትም። አንደኛው መስፈርት ይሄ ነው። ሁለተኛ ደግሞ የምትሰግዱበት ቦታ ንጹህ ጠኋራ መሆን አለበት። ሰጀዳ ካለ ወይም ንጹህ ጨርቅ ነገር ካለ እዚያ ላይ ንጹህ ቦታ መሆን አለበት። እሱ ነጃሳ ከሆነ አይቻልም፣ ስዕላ ስዕል ካለ አይቻልም። ጀዛከላ ኸይር። የመጨረሻው ጥያቄ ደግሞ ሰዎች ጋር እሱ ማለት የተሳሳተ አረዳድ አለ ሙስሊሞች ጋር ከክርስቲያኖች የያዙት አረዳድ ነው። አደም እና ሀዋ ከጀነት የተባረሩት በሀዋ ስህተት ብቻ ነው ብለው ያምናሉ። ነገር ግን ያው አንተም እንደምታውቀው እስኪ ትንሽ አብራራላቸው ይህንን ጉዳይ። ይላቸው ያጀማ እዚህ ላይ ማንንም መውቀስ አይቻልም። አንድ ልናውቀው የሚገባ ነገር ጴንጤዎች ናቸው የሚወቅሱት። እኔ ባለፈው አንድ ጴንጤ ልጅ አናግረው ብለውኝ አደምን በጣም ነው ዝቅ አድርጌ የማየው አለኝ። በግልጽ ለምን አልኩት። በሱ ምክንያት ነው እንድንወጣ እናንተን እንድንል ምናምን ይሆን ነው። ስብሓናላህ፣ ከባድ ኃጢአት ነው አይባልም። ነቢያቶችን ማስደብ አይቻልም። ይህ የአላህ ስብሓነ ወተዓላ ውሳኔ ነው። ማን ነው ያሳሳታቸው ካላቸው ተወቃሹ ሰይጣን ነው የሚሆነው፣ ሌላ ማንም አይደለም። የሰው ልጆች ኃጢአት ላይ እንዲወድቁ ማን ነው ትልቁን ስራ የሚሰራው? ሰይጣን ነው። ከጀነት እንዲወጣ ያደረገው ማን ነው? ሰይጣን ነው። ላዕነቱላሂ ዓለይህ። አላህ ምን አለ? ለዐነሁላህ፣ አላህ ረግሞታል ሰይጣንን። ወቃለ ለአተኺዘነ ምን ዒባዲከ ነሲበን መፍሩዳ። አደምን ለምንድን ነው ሰዎች የሚወቅሱት? ሀዋን ለምንድን ነው ሰዎች የሚወቅሷት? ቶበቷል አደላ እንዲህ ከላስ የሚወቅሱበት ምንም አይነት መንገድ የለም። ለዚያም ነው ሙሳ አለይሂ ሰላም አንዴ አደምን አገኘው ይባላል። ልክ ሰማይ ላይ ማለት ነው። አንተ ለዚ አከልተ ሸጀረ ወኸረጅና ቢሰበቢከ አለ። አንተ ነህ አደል ያችን ቅጠል በልተህ በአንተ ምክንያት ከጀነት የተባረር ነው አለው ሙሳ። ከዚህ አላህ ስብሓን ማን ነው አደም ምን አለው? ያኩ የሆነብኝ በአላህ ቀደር ነው ብሎ መለሰለት። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈሓጀ አደም ሙሳ
አደም ሙሳን አሸነፈው አሉ። በአላህ ቀደር ነው ካለ ጸጥ አለ ሙሳ ራሱ ማለት ነው። ስለዚህ የሚወቀስበት ምንም አይነት ምክንያት እንደሌለ ከዚህ ትረዳላችሁ። ሐዋንም አደምም ሁለቱም ተውበቱ። ቃለ ረበና ዘለምና አንፉሰና ወኢን ለም ተግፍር ለና ወተርሐምና ለነኩነነ ሚን አልኻሲሪን አሉ። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ። አላህ ተውብቶለታል፣ ተውበቱን ተቀብሎለታል አደምን። ስለዚህ የሚወቀስበት ምክንያት የለም ከዚያ በኋላ። ስለዚህ ከዚያ ከጀነት እንዲወጡ ያደረጋቸው ማን ነው? ሰይጣን ነው። ፈወስወሰ ለሁመ ሸይጣን አለ አላህ። ፈወስወሰ ለሁመ ሸይጣን ሁለቱንም ሰይጣን ወሰወሳቸው አለ። ስለዚህ ምክንያቱ ማን ነው? ሰይጣን ነው ማለት ነው። ወቃሰመሁማ ምሉ ነው እንዳው የሚያታልላቸው የሚገርማቸው። ወቃሰመሁማ ኢኒ ለኩማ ለሚን ናሲሒን ማለላቸው። ወላሂ በአላህ ሰምልላችኋለሁኝ እኔ ለእናንተ ጥሩ አሳቢ ነኝ ብሎ መከራቸው፣ ሸወዳቸው። ፈደላሁማ ቢጉሩር ፈለማ ዛቀ ሸጀረተ በደት ለሁማ እያለ ተናገረ። እንዲህ በሉ ምንድን ብሎ ነው የሸወዳቸውና ያታለላቸው? ቃለ ማ ነሃኩማ ረብኩማ አን ሀዚህ ሸጀረ ኢላ አን ተኩና መለከይኒ አው ተኩና ሚን አልኻሊዲን አለ። ግልጽ ነው አደለ? ግልጽ ነው። ይሄ ነው እና ይሄን ቅጠል እንድትበሉ የተከለከላችሁት አላቸው። ሰይጣን ሲወሰውሳቸው ማለት ነው። እንዳትበሉ የተከለከላችሁት ይችን ቅጠል አላህ የከለከላችሁ ከበላችኋት ወይ መላኢካ ስለምትሆኑ ነው፣ ወይንም ደግሞ ለዘላለም ጀነት ውስጥ ስለምትዘወትሩ ነው፣ ከሁለቱ አንዱ ስለሚገኝላቸው ነው ሲላቸው ተሸወዱ። እዚህ ላይ ወይ መላኢካ እንሆናለን ወይ ጀነትን እንገባለን ብለው ዘላለም እንዘወትራለን ጀነት ውስጥ ብለው አሰቡና በሉ። ወዲያው እንደበሉ ያኔ ኃጢአቱን አሰራቸው። ማን ነው ምክንያቱ? ሰይጣን ነው እንጂ ሌላ ማንም አይደለም ማለት ነው። ጀሀነም የገባ ሰው ጀነት አይገባም እንዴ? ከተቀጣ በኋላ ሽርክ፣ ትልቁን ሽርክ የሰራ ካልሆነ በወንጀሉ ምክንያት የገባ ከሆነ ጀሀነም ይህ ይወጣል። መጨረሻ ላይ በአላህ ላይ ሌላና ማለክት ሳያጋራ የሞተ ሙስሊም ነው ሰውየው። ነገር ግን ኃጢአቶችን ሰርቷል ከሽርክ ውጭ ማለት ነው። ያ ሰውዬ ወደ ጀነት መመለሱ አይቀርም። በቤተሰቦቿ ፍቃድ ብትዳር እሷ የማትፈልገውን ወንድ አልፈልግም ብላ ብትፋታ ሀራም ይሆናል ወይ? አስለን አላገባም ብላ እምቢ ማለት ትችላለች። ሄይ አንድ ነገር ወቁ እዚህ ላይ ሴት ልጅ እንደ ሸሪያ ሴት ልጅ ልብ ብላች ስሙ፣ ያለ ፈቃዷ መዳር አይቻልም፣ ሀራም ነው። እሺ ሴት ልጅን ያለ ፈቃዷ መዳር ትልቅ ግፍ ነው በእስልምና አይቻልም በፍጹም። ፋቲሃ ይቀራም ያልከኝ ምን ላድርግ ያልሽው ልጅ ዱዓ አድርግለት ለአባትሽ ወይንም ለሞቱ አካል ለአባትሽም ወይ ለአያትሽ ምናምን ዱዓ እስትግፋር ሰደቃ። እዩላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አወለን አሉ። አንዳችሁ ሴት ልጁን መዳር በሚፈልግ ጊዜ መጀመሪያ እርሷን ያስፈቅዳት አሉ። ሴት ልጅን ያለ ፈቃዷ መዳር አይቻልም፣ ሐራም ነው። ግልጽ ነው አይደለ? አይፈቀድም። ወላጆች ትልቅ አማና ነች። ገብታችኋል አይደለ? ልጃችሁ ለማትፈልገው ወንድ መዳር አትችሉም። አንዳንዱ ሰው ልጄን ለልጄ ድሬ ያለው በቃ ይላል። አይቻልም። ይሄ በእስልምና ያለ ፈቃዷ አትዳርም በፍጹም። እና ያ እዛኔ እሷ አልፈልግም ማለት ትችላለች፣ አልፈልግም ማለት ትችላለች። አዎ ካንተ መቻት አትገደድም። እምቢ ብትል አልፈልግም ስላለች አላህ ዘንድ ወላጆቿን ካመፁ ሴቶች ትመደባለች? በፍጹም አትመደብም። እብን ተይሚያ ምን አለ? አንዲት ልጅ የማትፈልገውን ወንድ አግቢ ተብላ በቤተሰቦቿ ተገዳ አላገባም ብትል ወንጀለኛ ትሆንም አለ ሼኹል ኢስላም እብን ተይሚያ። ይህ ማለት አለ ይህ ማለት ለምሳሌ እናትና አባቷ የሆነ ምግብ ሰርተው ይህ ምግብ አልተመቸኝም ብላ የመተው ያክል እንጂ ሌላ አይደለም አላህ ዘንድ አለ። እናትሽ ለምሳሌ ሽሮ ሰራችን ብል ይሄ ምግብ አልተመቸኝም ብለሽ ዛሬ አልተመቸኝም በቃ ልበላም ብትይ ወንጀለኛ ትሆኛለሽ? በፍጹም አትሆኝም። ፍላጎትሽ ነው። ልክ እንደዚያ ነው። እሷ አልፈልግም ብላ የተወቸውንም ወንጀለኛ አትሆንበትም ተብሏል። ነገር ግን እዚህ ላይ ልብ በሉ አላህን የሚፈራ ሰው ካመጡላችሁ፣ ቆንጆ ሰው ካመጡላችሁ አግቡ። አይ አላህን የሚፈራ ቢሆንም እኔ መልኩ አልተመቸኝም ካልሽ መብትሽ ነው፣ አትገደዱም። እዚህ ላይ ግልጽ ነው አይደለ?
ይሄ ልታውቁ ይገባል። አንዳንድ ሰው በቃ ልጁ አላህን ይፈራል፣ ጥሩ ልጅ ነው እና ታገቢያለሽ ይሏታል። ካልጣማስ አትገደድም። እኔም አልፈልገው እንሄዳሩኝ። እነሱ አይደሉም የሚያገቡላችሁ፣ እናንተ ናችሁ አይደለም። ስለዚህ እናንተ ራሳችሁ እንትን የወሰናችሁት መሆን አለብን። የማትፈልጉት ትዳር ውስጥ እንዳትገቡ እሺ። ማንም ሰው ግልጽ ነው። የማትፈልጉት ውስጥ ትዳር ውስጥ እንዳትገቡ። እንዲህ ቤተሰብ ሸሚዟችሁ ለእንትን ሸሚዟችሁ ምናምን ላ ህይወት ውድ ነች። የራሳችሁ ህይወት ራሳችሁን ውደዱ። ራሳችሁን ውደዱ ስላችሁ ሌሎችን እንትን እያላችሁ አይደለም። ገብታችኋል አይደለ? የራሳቸውን ህይወት የሚወስንላቸው ራሳቸው መሆን አለበት። ሽጁር ላይ ሆነን እግራችን እንዳጋጣሚ ከመሬት ቢንቀሳቀስ ሶላት ይበላሻል ወይ? አውቃችሁ እንዳታንቀሳቀሱት እሺ። አውቃችሁ እንዳታንቀሳቀሱት። እግራቸው ራሱ ጥፍሮቻቸው ወደ ቂብላ መዞር አለባቸው፣ እንዲህ ቅልብስ ብለው ማለት ነው። ግልጽ ነው አይደለ? ወጥ የሌለው እንጀራሽ ገባኝ። እና እንደዚያ መሆን አለበት፣ ወደ ቂብላ መዞር አለባቸው። ሳታስቡት ሊንቀሳቀስ ግን አስባቸው ሳይሆን ችግር የለውም። ሶላት አበላሻችሁት፣ የእግሮቻቸውን ጥፍሮች ከቂብላዎች ከዞራቸው ይዛል ነው። ሱቢህን ሶላት ስንሰግድ ሱና ተፊት ነው ወይስ ተምላ ነው? ከኋላ ነው ለማለት ነው። እስኪ አብራራለኝ በአላህ እንዳታልፈኝ። የሱብሒ ሱና ሶላት ከሱብሒ ሶላት በፊት ነው። ነቢያችን ሰለላሁ አለይህ ወሰለም ረክዓተይ አልፈጅር ኸይሩ ሚነ ዱንያ ወማ ፊሃ ብለዋል። ከሱብሒ በፊት የምትሰገደው ሁለት ረክዓ ሱና ሶላት አጠቃላይ ከዱንያና ከዱንያ በዱንያ ውስጥ ከሚገኙ ጸጋዎች ሁሉ ትበልጣለች ብለዋል። ያም መቼ ነው? ቅብልያ ነች፣ ከሱብሒ ሶላት በፊት ነች።